Mene sì, se te niente farai niente. Mina la che John. Menom menom malal, da kata lewi. Manignon. E cigno. E se tu chun negistano? Ai ai. E se tu chun conjo. Chi you know? Ah, delle mauganoni. E dai, ci ne vedi mera io, Nimer? Gana io. Cabal gamer net, sto piale. Torono. ገና ዛሬ ያየው ኮሚስቲ ኮሚስቲ መቆም ትችላለህ? እንዴት ነህ? ደህና ነህ? ነው ሰው እንደዚህ ናችሁ? ደህና ነኝ ደህና ነኝ። ሁሉ ሰላም? ሁሉ ሰላም። እንዴት ነሽ አንቺ? እኔ ቆንጆ። አምሮብሻል። ቴንክ ዩ። አመሰግናለሁ። ኪያ ኪዩ። ምን እንደት ነው? እስከ ዛሬ አላወቅኩም። አቡዬ ገና ስለተዋወቅኳን ነው ኪዩ። እንዴት ነው? እስከ ዛሬ አላወቅኩም። እንዴት? ለምን አላወቅከኝም እስከ ዛሬ? አላወኩሽም ነበር። ለምን የወንድ ትወናም ትሆን ያለሽ? ምን ነው ጋጃው ቆኖ ባሲ እዚህ አስፈርቷል እኮ ሴት ወንድ ይሆን ማለት ቪዲዮ ነው አይቶታል። አውቃለሁ ወንድ አለው መሆኑ ወጣ። አውቃለሁ ከነ ጋቢው ደቅ ብሎ ሙድ ሊዝ ጋይስ ሙድ ማይዝብንም